ሰላም ጤና ይስጥልኝ የተከበራችሁ የቶም ቲዩብ ቤተሰቦች በያላችሁበት ሰላም ጤና ይብዛላችሁ ላለው እንደ ተለመደው ለዛሬም ተቃሚና አስፈላጊ ያልኳቸውን አንዳንድ መረጃዎችን እየላችሁ መጥቻለሁ። የመጀመሪያው መረጃ ወደ ቤሩት ነው። እንግዲህ በቤሩት አንዳንድ ነገሮች እየተባባሱ ይሄዱ ነው የሚመስለው። እቶቻችን እንግዲህ ሰላማዊ ሰልፍ እስከመውጣት ደርሰዋል። እንዲሁም አንዳንድ አስተሪዎች ሽጉጥ አውጥተው እስከማስፈራራት የደረሱበት ሁኔታ ነው ያለው። እንዲሁም በፌስቡክ ገጹ በቤሩት የሚገኘው የኢትዮጵያ ቆንስላ ጽህፈት ቤት ወደ 13 የሚሆኑ እህቶቻችን እንግዲህ መጠለያ ማረፊያ ሰጥቻቸው ነበረ። ነገር ግን ከዛ ማረፊያ ውስጥ አንፈልግም ብለው ወጥተው እንደገና ወደ ቆንስላው በር ወይ መንገድ ላይ ወጥተዋል ብሎ ቅሬታ አቀርቧል። ያለውን መረጃ አድርሳችኋለሁ። እንዲሁም ዱባይ ላላችሁ ፓስፖርታችሁ የጠፋባችሁና የሀገሪቷ መንግስት ኢሚግሬሽን ለቆንስላ ጽህፈት ቤቱ ያስረከባችሁ እንዲሁም እንዲታደስላችሁ የሰጣችሁ ሰዎች ሁሉንም መረጃዎች እናደርሳችኋለሁ። አጭር ቪዲዮ ነው፣ እስከመጨረሻ ተከታተሉ። እሺ ውድ ጓደኞቼ፣ እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን ሰብስክራይብ አድርጉ። ቶማስ እባላለሁ። የተለያዩና ጠቃሚ አስፈላጊ መረጃዎች እንደዛሬው እንዲሁም የቢዝነስ ሀሳቦች የሚተላለፉበት የዩቲዩብ ቻናል ነው። እሺ ውድ ጓደኞቼ፣ በቀጥታ ወደ መረጃዎቹ አመራለሁ። መግቢያ ላይ እንደገለጽኩላችሁ እንግዲህ በቤሩት የሚገኙት እህቶቻችን በጣም ችግር ውስጥ ናቸው። ችግራቸውን አስመልክቶ እንግዲህ ሰላማዊ ሰልፍ እስከ መውጣት ደርሷል። ፍትህ ለቤሩት ሴቶች፣ ስደተኛ መሆን ወንጀል አይደለም፣ የተለያዩ ድምፃቸውን ሊያስተጋባ የሚችል መፈክሮችን በመያዝ እንግዲህ ወጥተው ጠይቀዋል፣ ጥያቄያቸውን አቅርበዋል። ያው ችግሩ እንደምታውቁት እንግዲህ ከእለት እለት እየተባባሰ ነው እየሄደ ያለው። በቤሩት የሚገኙት አሰሪዎች አውጥተው እንግዲህ ቆንስላ ጽህፈት ቤት በር ላይ ጥለዋቸው ነው የሚሄዱት። ከዘጠኝ ወር ጀምሮ ከዛም በላይ እስከ ስድስት ወር ምንም አይነት ደሞዝ እየተከፈላቸው አይደለም። በጣም በችግር ውስጥ ነው ያሉት። እንግዲህ የሚመለከታቸው አካላት የኢትዮጵያ መንግስትም ቀጥታ በመንግስት ደረጃ በመነጋገር ይሄ ችግር መፈታት መቻል አለበት። ምክንያቱም እህቶቻችን ለብዙ ችግር እየተጋለጡ ነው ያሉት። እዚህ ለስራ ከሀገር ቤት የወጣ ሰው መቼም ማንም ሰው ጎዳና ላይ ይወድቃል ብሎ የሚያስበው ነገር አይደለም። ስለዚህ ለስራ እስከወጡ ድረስ ሰርተው ወደ ሀገራቸው መመለስ ነው። ይሄ ነው ትክክለኛው አካሄድ። ነገር ግን ይሄ ይሆን አይደለም። አሰሪዎችም ህግ እየጣሱ ነው የሚገኙት። ይሄ ከሰብአዊነትም ከሞራልም ከምንም ተቀባይነት የለውም። አውጥቶ አሰራሽ አለው ብሎ ከሀገር ቤት ቪዛውን ኤቭሪቲንግ ችሎ ያመጣ ሰው እዛ ጋር ደግሞ መልሶ መንገድ ላይ ይመጣል ማለት በጣም ይሄ ከባድ ችግር ነው። ስለዚህ በጣም በቆንስላ ደረጃ ሳይሆን እንዳልኳችሁ በከፍተኛ በመንግስት በውጭ ጉዳይ ሚኒስቴር ደረጃ በከፍተኛ ባለስልጣን ደረጃ ተነጋግረው ችግሩን ሊፈቱት ነው የሚገባው። ከዚህ ጋር ተያይዞ እንግዲህ እንዲሁ አንድ አሰሪ አሁንም አንድ እህታችንን አምጥቶ እዛው ጥሏት ሊሄድ ሲል ቆንስላ ጽህፈት ቤት በር ላይ እዛ የነበሩትም ይጠይቁታል። ደሞዟን ከፍላታል ወይ አንድ እንደዚህ ሲባባሉ መሀል ላይ እንግዲህ ሽጉጥ ነው ያወጣው። ሽጉጥ አወጥቶ እስከ ማስፈራራት ነው የደረሰው። በዚህ መሀል እንግዲህ የቢቢሲ ጋዜጠኞች እዛው ኢንተርቪው ለማድረግ ሄደው ነበረ። ይህንን ኩነት እዛው ሆኖ ነው የተመለከቱት። እነሱ ራሳቸው በቪዲዮ ካሜራቸው አስቀርቶታል። እንደዚህ አይነት ነው እንግዲህ ማስፈራሪያ እየደረሰ ያለው። ስለዚህ ይሄ በቀላሉ የሚታለፍ ነገር አይደለም። በቀን እስከ ሶስት እዛው የቢቢሲ ጋዜጠኞች ቆሙ፣ ሶስት መኪና ነው መጥቶ እህቶቻችን እዛው አውርዷቸው ሄደው። ይሄ ነገር ደግሞ እየተባባሰ ዛሬም ድረስ እየቀጠለ ያለ ጉዳይ ነው እና የሚመለከተው አካል የግድ ይሄ ሶሉሽን መፍትሄ የሚፈልግ ነገር ነው። ሌላው እንግዲህ በቤሩት የሚገኘው ቆንስላ ጽህፈት ቤት ቅሬታ አቅርቦ ነበረ ብያችኋለሁ መግቢያ ላይ። ይህም እንግዲህ በፌስቡክ ገጹ በትናንትናው ምሽት እንዳስታወቀው በአንዳንድ የሊባኖስ አሰሪዎች ዜጎቻችን ቆንስላ ጽህፈት ቤት ያሳፍራችኋል በሚል ከቤት በማስወጣት ጽህፈት ቤቱ አካባቢ እያመጡ ትተዋቸው ሄደው የነበሩና ማረፊያ ተመቻችቶላቸው ከነበሩት መካከል ቁጥራቸው ወደ 13 የሚደርሱ ዜጎች ተዘጋጅቶላቸው ከነበረበት ማረፊያ መቀመጥ እንደማይፈልጉ፣ ነገር ግን ቆንስላው አካባቢ መሄድና ውጭ ማደር እንደሚፈልጉ በመግለጽ ከነበሩበት ማረፊያ ወጥተው በትናንትና ሁለት ማለት ነው ከምሽቱ 7 ሰዓት አካባቢ ወደ ቆንስላው አካባቢ ሄደው ተሰብስበዋል ብሏል። እነዚህ ግለሰቦች ጽህፈት ቤቱ በሊባኖስ መንግስት ባደረገው ተደጋጋሚ ስሞታ ምክንያት በሰራተኛ ሚኒስቴር አስተባባሪነት በካሪስታስ ግብረሰናይ ድርጅት መጠለያ ያረፉ ነበሩ። ይህ እንግዲህ ቆንስላ ጽህፈት ቤቱ ከሚሸክመው አቅም በላይ የሆነ ጉዳይ ከመሆኑ አልፎ ቆንስላ ጽህፈት ቤቱ ከዚህ ሀገር መንግስት ጋር የሚያቀርበውን የመብት ጥሰት ጥያቄዎችና ቅሬታዎች በዜሮ አባሶ
ጥያቄዎቹ መፍትሄ እንዳያገኙ እንቅፋት የሚፈጥር ጉዳይ ሆኗል ብሏል። በጨማሪም ኳድናው ሀቅ ባፈነገጠ መልኩ ዜጎቻችን በአንዳንድ አስተሪዎች ምክንያት ሳይሆን በራሳቸው ፍላጎት ከቤት እንደወጡ ወይንም በአመጽ አስተሪዎቻቸው ላይ ችግር እየፈጠሩ እየወጡ እንደሆነ የማስመሰል የስተት እንድምታ ሊፈጥር ይችላል ብሏል። በመሆኑም አገር ወዳድ የሆናችሁ ዜጎች እነዚህ አይነት ችግር የሚፈጥሩ ዜጎችን በመገሰጽና በመምከር እንዲታረሙ የበኩላችሁን እንድትወጡ እንዲሁም እነዚህ ከማረፊያ የወጡ ዜጎችን ወደ ማረፊያቸው እንዲመለሱ እገዛ እንድታደርጉ ቆንስላ ጽህፈት ቤቱ እየጠየቀ ወደ ነበሩበት ማረፊያ የማይመለሱ ከሆነ ግን ቆንስላ ጽህፈት ቤቱ እነዚህን ዜጎች ጉዳይ ለመፍታት እንዲሁም የሌሎችን ዜጎቻችንን ጉዳዮችን ለመፍታት ሁኔታዎችን የበለጠ የሚያወሳስብ መሆኑን ያሳውቃል ብሏል። ስለዚህም ውድህቶች በተለይ በእንደዚህ አይነት ማረፊያ ቤት ውስጥ ያላችሁና ቆንስላ ያዘጋጀላችሁን ከረዳታ ድርጅት ጋር በመተባበር ያዘጋጀላችሁ ማረፊያ ጥላችሁ ባትወጡ ይመከራል። ምክንያቱም ከቆንስላው ጽህፈት ቤት ጋር የግድ ተግባብታችሁ ተስማምታችሁ መቆየት ይኖርባችኋል። እዛ ቦታ ላይ ያላችሁት ለጊዜው ነው። ስለዚህ አንዳንድ በረራዎች ተዘጋጅተው ወደ ሀገራችሁ በሰላም እስክትገቡ ድረስ ኢትዮጵያን ወክሎ ያለው ቆንስላ ጽህፈት ቤት ነው። ችግርም ቢኖር በመነጋገር መፍታት ይቻላል እንጂ ጥሎ መውጣት እና ወደ ጎዳና መመለስ መፍትሄ አይሆንም። ተጎጂ እናንተ ስለምትሆኑ ነው። ብዙ ነገር ሊኖር ይችላል ከቤት ስትወጡ እዛ ቦታ ላይ ስታርፉ። ስለዚህ አስቡበት እላለሁ። እሺ ውድ ጓደኞቼ፣ ሌላው መረጃ እንግዲህ በዱባይ ላላችሁ ሰሜን ኤምሬት ላይ አጠቃላይ ማለት ነው። በዱባይ የሚገኘው የኢትዮጵያ ቆንስላ ጽህፈት ቤት ያወጣው በፌስቡክ ገጹ መረጃ አለ። ይህም እንግዲህ ፓስፖርት እንዲታደስላችሁ የሰጣችሁና እንዲሁም ፓስፖርት የጠፋባችሁ ነው። በፌስቡክ ገጹ እንዳወጣው መረጃ እንግዲህ የጠፋ ፓስፖርቶችን የዱባይ ኢሚግሬሽን ያስረከበን ስለሆነ ከዚህ በታች ስማችሁ የተዘረዘረው ፓስፖርታችሁ ለአስቸኳይ ጉዳይ የምትፈልጉ ሙሉ ስማችሁንና ኮድ ቁጥሩን በመግለጽ ከዚህ በታች ባለው ስልክ ቁጥር በዚህ ሀገር ሰዓት ከጠዋቱ 10 ሰዓት ኤኤም እስከ 8 ሰዓት ፒኤም ድረስ ብቻ በመደወል በሚሰጣችሁ ቀን ቀጠሮ መሰረት በአካል በመቅረብ ፓስፖርታችሁን መረከብ እንደምትችሉ ነው ያስታወቀው። ይህም ማለት እንግዲህ ፓስፖርታችሁ ከዚህ በፊት የጠፋባችሁ ማለት ነው የዱባይ ኢሚግሬሽን ስላስረከበ ስማችሁን በፌስቡክ ገጹ ላይ ሊንኩን እዚህ ዲስክሪፕሽን ላይ አስቀምጥላችኋለሁ። የዱባይ ቆንስላ ጽህፈት ቤት ሊንክ እዛ ላይ ስማችሁን እያያችሁ ኮዱን እየነገራችሁ ደውላችሁ ቀን ቀጠሮ ማስያዝ አለባችሁ። ዝም ብላችሁ እንዳትሄዱ፣ ልትንገላቱ ትችላላችሁ፣ አያስተናግዷችሁም። ስለዚህ ቀድማችሁ ደውላችሁ በዚህ ቀን ነይ በዚህ ቀን ና ስትባሉ ነው መሄድ ያለባችሁ። ሌላ እንግዲህ እንዲሁ አሁንም ከዚህ በታች ስማችሁ የተዘረዘረው ፓስፖርታችሁ ታድሶ ስለመጣ መውሰድ የምትፈልጉ ሙሉ ስማችሁንና ኮድ ቁጥሩን በመግለጽ ከዚህ በታች ባለው ስልክ ቁጥር በዚህ ሀገር ሰዓት ተመሳሳይ ነው ከ10 ሰዓት ኤኤም እስከ 8 ሰዓት ፒኤም ድረስ ብቻ በመደወል በሚሰጣችሁ የቀን ቀጠሮ መሰረት በአካል በመቅረብ ፓስፖርታችሁ መረከብ እንደምትችሉ መሆኑን እናሳውቃለን ብሏል። ስልክ ቁጥሮቹ እንደምትመለከቷቸው ስክሪን ላይ በእነሱ መደወል ትችላላችሁ። እንዲሁም ዲስክሪፕሽን ላይ አስቀምጥላችኋለሁ። ፓስፖርታችሁ የጠፋባችሁ ስማችሁን በማየት ቡክ በማድረግ ወይም ቀኑን አሬንጅ በማድረግ ከእነሱ ጋር በመነጋገር ሄዳችሁ መውሰድ ትችላላችሁ። እንዲሁም እንዲታደስላችሁ ፓስፖርታችሁ የሰጣችሁ አሁንም ስማችሁ ከመጣ እንደዛው መውሰድ የምትፈልጉበት ቀን እነሱ ይነግሯችኋል። በዛ ቀን ደውላችሁ ሄዳችሁ ፓስፖርታችሁ መውሰድ ትችላላችሁ ማለት ነው። እሺ ውድ ጓደኞቼ፣ እነዚህ ናቸው የዛሬ መረጃ። በያላችሁበት ሰላም ጤና ሁኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። ቪዲዮ ላይክ እያደረጋችሁት ሁሉ መረጃው ለሌሎች እንዲደርስ አመሰግናለሁ። በሌላ ቪዲዮ በሌላ መረጃ መልሰን